ችግሩ መጣና ጠየቀኝ አሁን ታመልካለ ወይ አለኝ ሁኔታው መጣና ጠየቀኝ ዛሬስ ታመልካለ ሰፈር መጣና ጠየቀኝ አሁን ታመልካለ ወይ አለኝ ጓደኛ መጣና ጠየቀኝ ዛሬስ ታ
ልሰጠው መልካምነትን ፍቅር የመጣ ጩኸት ያለው ሳለይ መጮ ያምረኛል ቃላት ያጠረኝ ያደግነትን ፍቅር ጠርዝ ያለኝ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ ሀገር ሙሉ ይወቀው እንዴት ችሎ ዝም ይላል እንደኔ የረዳ እንዴት ችሎ ዝም ይላል እንደኔ የረዳ እንዴት ችሎ ዝም ይላል እንዴት ችሎ ዝም ይላል እንዴት ችሎ ዝም እሱ በጫው ይችል ሰው ጩጩ ይለኛል የማደርገው ሳጣ መልካምነትን ፍቅር የመጣ መጮ ያምረኛል መጮ ያምረኛል ቃላት ያጠረኝ ያደግነትን ፍቅር ትዝ እያለኝ ውስጤን የፈነቀለው የዝማሬ ዜማ ያርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳ ሀገር ሙሉ እንዴት ነው ታዲያ እንዴት ችሎ ዝም ይላል እንዴት ችሎ ዝም ይላል በእልልታ ያከብርሃል በጩኸት ያከብርሃል ወደ ክፍርናሆም የሄዱ ሳለ በታንኳ ገብተው ብርቱ ነፋስ መፍሶ እጅጉን በሩን አነዋወጡ ሀያ አምስት ወይም ሰላሳ ምዕረ ቀስፎ እንደደረሱ ኢየሱስ ውሃው ላይ እየተራመደ ሲቀርባቸው አይተው ጉት ለበሩ እሱ ግን አላቸው አይነኛ ተብሮ ሊቀበሉት ወርደው ወደ ታንኳቸ በድንገት በድንገት አደረሳቸው ወዳጅ ሆኑ ይሉ ያላቸው ባልመሃላ ደረሰላቸው ድንገት በቅስፈት በዚያ ሁኔታ እንዴት ነው እሱ ከኔ ጋር ለጌታ መቷል ሊረሱት በግርማ መኖር የቤትም እየተራመደ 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 መቷል ኢየሱስ በግርማ እኔ ቤት እየተራመደ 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 በችግሩ ላይ እየተራመደ ባስጨነቀኝ ላይ በሁኔታው ላይ እየተራመደ ታዲያ ለቀቅ አድርግና ተነገ በችግሩ ላይ ጨነቀኝ ላይ በሁኔታው ላይ አመት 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 መቷል ኢየሱስ በግርማ ሁኔታ እየተራመደ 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 መቷል ኢየሱስ በግርማ ሁኔታ እየተራመደ እየተራመደ በችግሩ ላይ እየተራመደ ባስጨነቀኝ ላይ በሁኔታው ላይ በችግሩ ላይ እየተራመደ ባስጨነቀኝ ላይ እየተራመደ በሁኔታው ላይ እየተራመደ እልልታ ጩኸት ላይ ኢየሱስ የትኛው ሞሆ ሂሳብ አይሰራህም የትኛውም ሳሊ ብሩሽ የገባም የቶም መንተረኛ ቀርቶ አወጣህም አህዷት ባለም መለኪያም የለም አረኔስ ለክብርህ አረኔስ ለስናህ አረኔስ ለክብርህ አረኔስ ሽር ጉድ ለበለና ገንገል ጆሮ የለምሳ ሽር ጉድ
02 ቀጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ
ከማለደው አንድ ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። ያገልግሉት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። ያገልግሉት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ